ኑንያት አዲስ ፊልም ወንድማማቾች አባወራውን ቤት ተከራይተዋል። ምን አይነት አጋንንት ታለብኝ እናንተ? አንደኛው ልጃቸውን ወዷል፣ ፍቅር ይዟል። ሌላኛው ከሚስታቸው ጋር ጠርጥረውት ጥርሳቸውን ነክሰውበታል። አደፍርስዬ ኑንያት ወንድማማችነትና ጥንካሬ፣ አንዳንዴ እኮ የደነስ ቅንቅላት የሚያመጣ ፍቅርና ጥርጣሬ ከዚህ መንደር አለሌ ጋራ ቤተሰባዊ ጭንቀትና ውጥረት የነገሰበት ህይወት። ስማ አንሙት ለአንተ ግንባር አንድ ጥይት ያጣል ብላ ስመ ከሆነ ኑንያት ፍርጦቹ መኮንን ለአከ ያፌት ሄኖክ ተፈራ ከልቤ እኮ ነው የምወድሽ የላም በረት ለያት ስዩም ሙሉነሽ ተሰማ እና ሌሎችን በፍቅር ተጫውተውታል። ኑንያት ከደረጀ ፊልም ፕሮዳክሽን፣ የመንገሻ ሀብቴ ፊልም ፕሮዲውሰር ያሬድ ተስፋዬ ብዙነ በአንቺ ስራ እዚህ ላይ አደጋ ምልክት አድርጌ ኑንያት በቅርብ ቀን በሁሉም የግል ሲኒማ